ሰላም ጤና ይስጥልኝ። ሰላም ወይንስ ወይም ደግሞ የሰላም ዩቲዩብ ቻናል ተከታታዮች፣ እንግዲህ ወደዚህ ቻናል ስትመጡ ዛሬ መጀመሪያችሁ ከሆነ እንኳን በደህና መጣችሁ። ከስር ያለው ሰብስክራይብ የሚለውን ምልክት በመጫንና የደውሉ ምልክት ተጫናችሁ በቀጣይነት የሚመጡትን ወይም ደግሞ በቀጣይነት ወደ እናንተ የማደርሳቸውን ቪዲዮዎች እንድትመለከቱ ጋብዛለሁኝ። እንግዲህ ነባሪው ናችሁ የዚህ ቻናል ቤተሰቦች ደግሞ እንኳን በድጋሚ ለመገናኘት አበቃን። እንግዲህ ዛሬም እንደ ሁልጊዜው ለእናንተ ይጠቅማል የምለውን እኔ በቤት ውስጥ ተጠቅሜ ያገዘኝን የረዳኝን የቬኒገር ወይም ደግሞ በተለምዶ አቼቶ የምንለውን ፈሳሽ የእሱን ጥቅሞች፣ አምስት ጥቅሞች ወደ እናንተ ይዤላችሁ ቀርባለሁኝ። እንግዲህ እስከ ቪዲዮ መጨረሻ አብሯችሁ ወይም ቆዩ። መልካም ጊዜ። በዋናነት እንግዲህ ቬኒገርን እኔ ለቤት ውስጥ ጽዳት፣ ለተለያዩ ከምግብ ማብሰል ወይም ደግሞ ለምግብ ማጣፈጫነት ከመጠቀም በዘለለ ለቤት ውስጥ ጽዳት እና ለተለያዩ ነገሮች እንዴት አድርጌ እንደምጠቀሙ አሳያችኋለሁ። ከዚሁም ውስጥ በዋናነት በመጀመሪያ ላሳያችሁ የምፈልገው እንዴት ነው ፍራፍሬና አትክልቶችን ገዝተን ስናመጣ ከገበያ እላያቸው ላይ እንደዚህ አይነት ይኖራቸዋል፣ ጉም የሚመስል አንደኛ ነገር እንግዲህ ለተባይ ማጥፊያ እየተባለ የሚረጩ ኬሚካሎች አሉ። ሁለተኛ ነገር ደግሞ ኦርጋኒክ ብትገዙ እንኳን ከኬሚካል ነፃ የሆኑ ተክሎችን ብትገዙ እንኳን ለማጓጓዝ ሲታሸጉ እንዳይበላሹ ቶሎ እየተባለ የሚጠቀሟቸው አንዳንድ ኬሚካሎች ይኖራሉ። ስለዚህ ያንን ቀጥታ በውሃ ብቻ ከማጠብ ይልቅ እንደምታዩት ይሄ ጉም የሚመስል ነገር አለው። ይሄንን እውነት ለመናገር ከገበያ የተገዛ ወይን አይደለም። እንግዲህ በተለያዩ ቪዲዮዎች ላይቭ ስገባ ያያችሁ ሰዎች ትኖራላችሁ፣ ወይም ደግሞ ፌስቡክ ላይ የምትከታተሉ ሰዎች ካላችሁ ትኖራላችሁ። ከጓሮ የተገዛ ነው። ስለዚህ ምንም ቢሆን ሁሌ ሳናጥብ አንመገብም። ይህንን ይመስላል። አፕልም ምንም ኪያርም ቢሆን ቲማቲምም እንደዚህ አይነትም ነገሮች ስትገዙ እንዴት አድርጋችሁ ማጠብ እንደምትችሉ አሳያችኋለሁ። በሌላ ቪዲዮ ስለ ቤኪንግ ሶዳ ጥቅም ስሰራ እዛ ቪዲዮ ላይ ጠቅሼዋለሁ፣ አሳየቻችኋለሁ። ዛሬ ደግሞ ስለ ቬኒገር ስለሆነ ያንን አሳያችኋለሁ ማለት ነው። ቀዝቃዛ ውሃ እንሞላለን። መጀመሪያ በሆነ ጎድጎድ ባለ እቃ ውስጥ ቀዝቃዛ ውሃ ጎድጎድ ባለ እቃ ካረጋችሁ በኋላ እንደምታጥቡት ፍራፍሬ ወይም አትክልት ብዛት ከ3-4 ሾርባ የቬኒገር ነጭ ቬኒገር ነው የምጠቀመው። እቃው ነው እዚህ ጋር አረንጓዴ ሲሆን ሌላ እንዳይመስላችሁ አደርጋለሁኝ። ያው በግምት መጠቀም ትችላላችሁ። ከዛ ደግሞ እንደ ሁሉ ጊዜው እንግዲህ ለብዙ ነገር ጽዳት የምጠቀምበት ቤኪንግ ሶዳ አለ። ይህንን ቤኪንግ ሶዳ 1 ሾርባ ማንኪያ አደርጋለሁ። 1 ሾርባ ማንኪያ ስላልሞላን የጨመርኩበት። ከዛ የምታጥቡትን ፍራፍሬም ሆነ አትክልት ውስጡ ታስቀምጣላችሁ። የተወሰነ ደቂቃ ትተውታላችሁ። ይህን ይመስላል እንደምታዩት። የተወሰነ ደቂቃ ከ4-5 ደቂቃ ተወው እና ከዛ በንጹህ ውሃ ደጋግሜ ያለቀልቀው እና እንዲደርቅ ፎጣ ላይ አደርገዋለሁ ማለት ነው። እንግዲህ በዚህ ሁኔታ አጥቤ አደርቀዋለሁ ማለት ነው። በብዛት ካያችሁ አፕል ስትገዙ አፕል ላይ የሚያብለጨልጭ እንደ ዘይት ያለ ነገር አለ። ስለዚህ እነዚህ ሁሉ ነገሮች አትክልቱ ሳይበላሽ ወይ ፍራፍሬው እንዲቆይ የሚያደርጉ ነገሮች ናቸው እና እነዛን ቀጥታ ከመመገብ ይልቅ መጀመሪያ ማጽዳት ያስፈልጋል። ስለዚህ እንደዚህ አድርጌ አትክልትና ፍራፍሬዎችን አጸዳበታለሁ ማለት ነው። አንደኛው እንግዲህ ቬኒገር በቤት ውስጥ መገልገያነት የምጠቀምበት ይህን ይመስላል። ሁለተኛው ደግሞ የቬኒገር ጥቅም ምንድን ነው? ወለልን ለማጽላት። ወለል እንግዲህ እንደዚህ አይነት ከድንጋይ የተሰራ ወለል ይሆናል።
የጣውላ ወለል ይኖራል። የተለያዩ ወለሎች አሉ፣ የሚለጠፉ አሉ፣ ሳይለጠፉ ደግሞ ራሳቸውን ችለው ከእንጨት ተጠርበው ከድንጋይ ተጠርበው የሚሰሩ እንደዚህ አይነት ወለሎች አሉ እና እነሱን ለማጽዳት ሁሌ ሳይሆን በሳምንት ሁለቴ ሶስቴ ቬኒገርን እጠቀማለሁ። እሱንም እንዴት አድርጌ እንደምጠቀም አሳያችኋለሁ። እንግዲህ ሁሌ በቫኪዩም ክሊነር አላጸዳ፣ አንዳንዴ ይሄንን እጠቀማለሁኝ። ይሄንን እቃ የገዛሁት ከአማዞን ላይ ነው። ማለት በጣም ቀላል ነው። እዚህ ውስጥ ውሃ፣ ሳሙና፣ የቤት ማጽጃ ነገር ሞልታችሁ በዚህ በኩል ስትረጩት ውሃው ወደፊት ይወጣል። ስለዚህ እዚህ ላይ ፎጣ አለ፣ ይሄ ይወጣል ይገባል። በዚህ አድርጌ ቤት አጸዳለሁኝ። በጣም ባልቆሸሸ ሰዓት በየቀኑ አዋራ ወይ አንዳንድ ቆሻሻዎች በዚህ አስወግዳለሁ። ስለዚህ እዚህ ውስጥ ግማሽ የሚሆን ቬኒገር አረጋለሁ፣ ግማሽ የሚሆን ውሃ አደርግና ቤቱን አጸዳበታለሁ ማለት ነው። አንደኛ ባክቴሪያሎችና ደስ የማይል ጠረንን ከቤታችሁ ውስጥ በጣም ያስወግዳል። ሁለተኛ ነገር እንዳይጠቁር ወለላችሁና የሌላ አይነት መልክ የሌላ አይነት የመበለዝና የተለያዩ ነገሮች እንዳያመጣ ያጸዳል ማለት ነው። ስለዚህ ያንን አድርጌ እኔ እጠቀምበታለሁ። ስለዚህ ይህንን የቤት ማጽጃዬን ፈሳሽ የሚገባበትን ከፍትና ግማሽ የሚሆን ቬኒገር እጨምራለሁ፣ ግማሹን ደግሞ ውሃ እሞላዋለሁ ማለት ነው። ወይም ደግሞ የምትፈልጉትን ያህል ለዛ ቀን የምትጠቀሙበትን ያህል ታደርጉና እኩል እኩል መሆን አለበት። ግማሽ እጅ ቬኒገር፣ ግማሽ እጅ ውሃ ማለት ነው። ከዛ ይህንን እየረጨው ቤት ውስጥ አጸዳበታለሁ ማለት ነው። ሌላው እና ሶስተኛው ደግሞ ምንድነው፣ ነጫጭ ልብሶች በምታጥቡ ጊዜ በተለይ ወይም ደግሞ ነጫጭ የማይሆኑ ቀለም ያላቸውንም ልብሶች በምታጥቡ ጊዜ ጥሩ አይነት ጠረን እንዲኖራቸው ልብሶቹ፣ ነጫጭ ደግሞ የሆኑት ደግሞ ነጭ ሆነው እንዲቆዩ በጣም ይረዳል ቪኒገር። ስለዚህ እኔ እዚህ ውስጥ አሁን ነጭ ልብስ አለ ማጥበው፣ ነጭ ልብስ አለ ይመስላል። ስለዚህ አንድ ኩባያ የሚሆን ቪኒገር እዚኛው የፈሳሽ ሳሙና ማስገቢያ ውስጥ ጨምርና አጥበዋለሁ። በተለይ በሙቅ ውሃ የሚታጠቡ ልብሶች ካላችሁ እንደዚህ አድርጌ ጨምርና አስነሳዋለሁ ማለት ነው። የልብሳችሁን ከለር አይቀይርም፣ ብሊች አያረግም። ስለዚህ ይህንን ጥሩ አድርጌ ቤኪንግ ሶዳም አረጋለሁኝ ብዙ ጊዜ፣ ግን ዛሬ ያው የቬኒገሩን ጥቅም ነው ማሳያችሁ። ስለዚህ ሳሙን አደርግና ቬኒገር አድርግና ማሽኑን አስነሳዋለሁ ማለት ነው። ልብሱ በጣም ጽድት ብሎ ጠረኖች፣ በተለይ ደግሞ የማይለቁ ጠረኖች አለ አይደለ በሳሙናም የልብስ አለ አይደለ እንደ ሽቶ ሽታውን የልብሳችንን ጥሩ እንዲያደርግልን የምንጠቀምባቸውን ነገሮች ሁሉ ብዙ ሳንጠቀም ልብሳችንን እንደዚህ ቆንጆ በሆነና ቤት ውስጥ በቀላሉ የምናገኘው ነገር ጽዳት እንዲኖረውና ከባክቴሪያም ከተለያየ ነገርም የጸዳ ሆኖ ታጥቦ እንዲወጣ ያደርግልናል ማለት ነው። እንግዲህ ሶስተኛው ለቤት ውስጥ አገልግሎት ቬኒገርን የምጠቀመው በዚህ መልኩ ነው። አራተኛው ደግሞ የቬኒገር ጥቅም ወይም ደግሞ እኔ ለቤቴ የምጠቀምበት ነገር ምንድን ነው? መስታወት ለማጽዳት። መስታወት እንግዲህ የተለያዩ አይነት ስፕሬዎች እንገዛለን። በበጋ በክረምት ወራት፣ በዝናብ፣ በተለያዩ በዝንቦች፣ በተለያዩ ነፍሳቶች መስታወቶች በጣም ይቆሽሻሉ። ስለዚህ ያንን በጣም እንግዲህ ጉልበትና ድካም ሳታወጡ በቀላሉ መንገድ ጽድት ብሎ እላዩ ላይም የተለያዩ ቅርጾች ሰርቶ መስታወታችሁ ሳያናድዳችሁ ካጸዳችሁት በኋላ ቆንጆ በሆነ ሻይን በሚያደርግ በሚያንጸባርቅ ሁኔታ መስታወታችሁ ወይም መስኮቶቻችሁ ወይም ቤታችሁ ውስጥ ያሉ የተለያዩ ቦታ የቤታችሁ ክፍል ውስጥ ያሉ መስታወቶች ጽድት እንዲሉ እንደዚህ አድርጋችሁ በእቃ ግማሽ እጅ ቬኒገር፣ ግማሽ እጅ ውሃ አድርጋችሁ መስኮታችሁን ወይ ደግሞ መስታወቶቻችሁን ማጽዳት ትችላላችሁ። ያው እኔ ሁሌ በየቀኑ ማለት ይቻላል ስለምጠቀምበት ለመገመት አልቸገርም። እናንተ ግምት የሚያስቸግራችሁ ከሆነ ያው አንድ ኩባያ ቬኒገር፣ አንድ ኩባያ ውሃ ወይም ግማሽም ግማሽ እጅ፣ ይህን ያህል ግዴታ የሚባል ህግ የለም ይህንን ስትቀላቅሉ። ስለዚህ እንደዚህ አድርጌ
ንጹህ በሆነ በተለይ ማይክሮፋይበር በመንላቸው ማጽጃዎች ወይም ደግሞ ሌላ ለመስታወት ማጽጃ የምንጠቀምባቸው ጨርቆች ተጠቅመን መስታወቶቻችንን ማጽዳት እንችላለን። እኔ ለመስታወት ማጽጃነት የምጠቀመው እንደዚህ አይነት ጨርቅ ነው። ማይክሮፋይበር የሚባሉት አይነት ጨርቆች በጣም ለስላሳ ነው። መስታወቱ ላይ ብዙ አይነት ቅርጽ ሳትሰሩ ለማጽዳት ይረዳቸዋል። ስለዚህ ይህንን ተጠቅሜ ነው እኔ የማጸዳው። በቀላል መንገድ የሆነ ቅባት አይነት የሆነ ነገር ሳትተዉ መስታወታችሁ ላይ ነጭ ጉም የሚመስል ነገር ሳትተዉ ማጽዳት ትችላላችሁ። እንግዲህ እኔ ይህንን ተጠቅሜ መስታወቶች አጸዳለሁ። አንደኛ ነገር ወጫችሁን ትቀንሳላችሁ፣ ሁለተኛ ነገር ኬሚካል ነክ የሆኑ ነገሮችን ቤታችሁ ውስጥ ከመጠቀም ትቀንሳላችሁ። በተለይ ያው ልጆች ያሉበት ቤት ሲሆን ኬሚካል ነገር አለመጠቀም ይመረጣል። ይህንን እያደረግኩ አጸዳለሁ እኔ ማለት ነው። እንዳልኳችሁ ነው፣ ሽታው የሚረብሻችሁ ከሆነ ኤሴንሻል ኦይል አንድ ሁለት ጠብታ ማድረግ አትርሱ። እንደዚህ አድርጌ አጸዳለሁ ማለት ነው። እንግዲህ ዛሬ ላሳያችሁ ከፈለኩት የቪኒገር ጥቅም አምስተኛው ደግሞ ይህንን ይመስላል። ቤታችን ውስጥ ያሉ የተለያዩ የኩሽና መገልገያ እቃዎች ወይም ደግሞ ከብር ከነሐስ እንደዚህ ከመሳሰሉ ብረታ ብረት የተሰሩ ቤት ውስጥ እንግዲህ ጌጣጌጥ ሊኖር ይችላል። እነሱ እንደዚህ አይነት ቅርጽ ይይዛሉ። አንዳንዴ ካጠብናቸው በኋላ በዋሽንግ ማሽን ውስጥ ቢሆን ማለት የእቃ ማጠቢያ ዲሽዋሸር ውስጥ ካጠብናቸውን በኋላ ይሆን በእጃችንም ካጠብነው በኋላ እንዲደርቅ ስናስቀምጠው ወይ አድርቅን ስናስቀምጠው እንደዚህ አይነት ቅርጽ ይይዛል። አንዳንዴ የዝገት የሚመስል ቅርጽ ስቴንለስ ስቲል ወይም ደግሞ ከዝገት ነፃ የሆኑ ብረቶች ቢሆኑም ወይ በእንደዚህ አይነት ማቴሪያል የተሰሩ እቃዎች ቢሆኑም እንደዚህ አይነት ቅርጽ ይይዛሉ እና ስትመገቡባቸው ወይም እንግዳ ምናምን መቶ ስታቀርቡት ደስ አይልም። ስለዚህ እኔ ምን አደርጋለሁኝ ቢያንስ በ15 ቀን አንዴ ወይ እንደዚህ ጊዜ ባገኘው ቁጥር ማለት ነው እንደዚህ አድርጌ የቤት ውስጥ ያሉ ማንኪያ፣ ቢላ፣ ሹካዎች የተለያዩ እቃዎችን በቪኒገር አጸዳለሁ ማለት ነው። እሱ ምንድነው ውሃ ፈላ እና የፈላ ውሃ እንደዚህ አይነት ጎርጎርድ ያለ እቃ ውስጥ አስቀምጣ አረጋለሁ የፈላ ውሃ። ከዛ በኋላ ቪኒገር ጨምራለሁ። ከዛ ቪኒገሩን ቢያንስ አንድ ኩባያ የሚሆን ጨምራለሁ። ከዛ ማጽዳት የምፈልጋቸው እቃዎች ጨምራለሁ። የፈላ ውሃ ስለሆነ ተጠንቀቃችሁ ጨምራለሁ ውስጥ በደንብ ውሃው ከላይ ከፍ ማለት አለበት፣ ከእቃው ማለት ነው። ከምታጸዱት እቃ በደንብ እንዲዘፈዘፍ። ከዛ ቢያንስ ከ10 እስከ 15 ደቂቃ እተወዋለሁ ማለት ነው። ተዘፍዝፎ እንዲቆይ እተወዋለሁ። ከዛ አውጥቼ አደርቀዋለሁ። በጣም የሚያንጸባርቅና አዲስ የሚመስል ደስ የሚል መልክ ነው የሚሰጠው። በቃ አዲስ ነው የሚመስለው፣ ሻይን ያደርጋል። እና በተለይ እንግዶች ካላችሁ፣ የተለያየ ዝግጅቶች ካላችሁ ቤታችን ውስጥ ያሉትን ቢላ፣ ማንኪያ፣ ሹካዎች እንደዚህ ያጋችሁ በጣም በቀላል ማለት ነው። እንግዲህ ቪኒገር በአብዛኞቻችን ቤት ውስጥ ይኖራል፣ ሰላጣም ለምንም ስንጠቀመው ማለት ነው። ስለዚህ እንደዚህ ያርጋችሁ ማጽዳት ትችላላችሁ። ግዴታ የተለየ ለሱ መግዛት አያስፈልጋችሁም ማለት ነው። እንግዲህ 15 ደቂቃ ሆኖታል። አሁን አወጣዋለሁ። እንደምታዩት ካሁን እንኳን በጣም የሚያንጸባርቅ መልክ አምጥቷል፣ ያለማጋነን ማለት ነው። አዲስ ነው የመሰለው። ስለዚህ ውሃው እንግዲህ 10 ደቂቃ ቢሆነውም ቀዝቀዝ ቢልም እንዳያቃጥለኝ እጄ መጀመሪያ ውሃውን ከፍተዋለሁ። ውሃው እንዲወርድ አድርገዋለሁ። እንደዚህ አይነት እቃ ውስጥ ካልሆነ የዘፈዘፋችሁት በእንደዚህ አይነት እቃ ተጠቅማችሁ አውጡት፣ እንዳያቃጥላችሁ ማለት ነው። ስለዚህ አወጣውና በንጹህ እና በደረቅ ጨርቅ እያደረግኩኝ አስቀምጠዋለሁ ማለት ነው። ምን ያህል እንደሚያንጸባርቅ ታዩታላችሁ። እንደዚህ አይነት ማይክሮፋይበር ካላችሁ በሱ አድርቁ።
ከሌላችሁ ደግሞ በማንኛውም አይነት ፍቃ ማድረቂያ ፎጣ ጨርቅ መጠቀም ትችላላችሁ። እኔ ብዙ ጊዜ ለቤት ውስጥ ጽዳት የምጠቀመው እነዚህ ማይክሮፋይበር ጨርቆች ናቸው። ዩሮፕና ሌሎች ሀገሮች ላይ ያላችሁ ሰዎች ያው በጣም በቀላሉ ማግኘት ትችላላችሁ። ኢትዮጵያም አለ። እንዴት እንደሚያጸዳው ተመልከቱት፣ እንዴት እንደሚያንጸባርቅ ታዩታላችሁ። ሙልጭ ብሎ ላዩ ላይ ያለው ለቆ አዲስ ነው የመሰለው። ስለዚህ ቤታችሁ ውስጥ ሌላ ስራ ስትሰሩ እንደዚህ አርጋችሁ ሰብስባችሁ እናንተ ሌላ ነገር ሰርታችሁ እስክጨርሱ እሱ ማጠብ መፈግፈግ ምናምን አይፈልግም። ከዛ በኋላ ማለቅለቅ አይጠበቅባችሁም። መጀመሪያ ላይ ያው የተበላበትን ምንም ከሆነ አጥባችሁ አጽድታችሁ ከዛ በኋላ ብቻ እንደዚህ ዘፍዝፋችሁ አውጥታችሁ ማድረቅ ነው። እንግዲህ ትጠቀሙበታላችሁ ብዬ በእነዚህ በአምስት ባሳየኋቸው ቲፖች ወይም ደግሞ የቬኒገር ጥቅሞች ጥቅም ታገኙበታላችሁ ብዬ አስባለሁ። እንግዲህ በዛሬው ቪዲዮ አምስት የቬኒገር ወይም አቼቶ የምንለውን በተለምዶ ለቤት ውስጥ ጽዳት ወይም ደግሞ ለተለያዩ አገልግሎቶች እንዴት በቀላሉ መጠቀም እንደምንችል ያሳያችሁ ሞክሬያለሁ። ይህን ስላችሁ ግን ቬኒገር አምስት ጥቅሞች ብቻ ናቸው ያሉት ለማለት እየሞከርኩ አይደለም። በጣም ብዙ ጥቅሞች አሉት። እነዛን ደግሞ የተለያዩ ጥቅሞቹን ወይም ደግሞ ይጠቅማችኋል ብዬ እኔ ተጠቅሜበት የወደድኩትን ደግሞ ሌሎቹን ደግሞ ይዤላችሁ በሌላ ቪዲዮ ቀርባለሁ። እንግዲህ ለዛሬ ሊያሳያችሁ የፈለግኩት ይህንን ይመስላል። በሌላ ተመሳሳይ ቪዲዮ በቅርቡ እስከምንገናኝ መልካም ጊዜ ይሁንላችሁ። ቪዲዮውን አይታችሁ ከወደዳችሁት ላይክ ማድረግ አትርሱ። መልካም ጊዜ ይሁንላችሁ። አመሰግናለሁ።